ጸሎት ከመጀመራችን በፊት ጥቂት ቃላትን መናገር እፈልጋለሁ። ከዚያም አብረን እንጸልያለን። ቀናችንን አጠናቀን ለማረፍ ስንዘጋጅ የእግዚአብሔርን ቃል እናስተውል። ጌታም ሰላሙንና ደህንነቱን እየሰጠን በቀጥታ ለኛ እየተናገረ እንደሆነ እንመን። ዛሬ ምሽት በአፍቃሪ አባታችን በሁሉን ቻይ ጥበቃው ስር መሆናችንን አውቀን በረከቱን ለመቀበል ልባችንንና አእምሮአችንን እንክፈት። ከእግዚአብሔር የሚገኝ የሰላምና የደህንነት ተስፋ ከእውቀታችንና ከሁኔታዎቻችን በላይ የሆነ መለኮታዊ ማረጋገጫ ነው። ይህም በማይለወጥ ፍቅሩና እንክብካቤው እንድንታመን ይጋብዘናል። በጸሎት ወደ ጌታ ፊት ስንቀርብ ጌታ በሕይወታችን ውስጥ ያለውን መገኘቱን እናምናለን። ስላልተቋረጠው ፍቅሩና ምሕረቱም ምስጋናችንን እናቀርባለን። ቀኑን ሙሉ እርሱ መሪያችን፣ ጠባቂያችንና ረዳታችን ነበር። ጸጋው ደግፎናል፣ ፍቅሩም ከቦናል። ይህም መቼም ቢሆን ብቻችንን አለመሆናችንን ያረጋግጥልናል። ለማረፍ ስንዘጋጅ እግዚአብሔር ከቶ እንደማይተወንና እንደማይጥለን የሰጠውን ተስፋ እናስታውሳለን። በማይለወጥ ማንነቱም መጽናኛን እናገኛለን። አሁን አብረን በጌታ ፊት እንጸልይ። የሰማይ አባት ቅዱስ ጌታ ሆይ፣ ምሽቱ ሲመጣ ልባችንንና አእምሮአችንን ወደ አንተ እንመልሳለን። በአምልኮና ራስን አሳልፎ በመስጠት እጆቻችንን ወደ አንተ እናነሳለን። መገኘትህንም በጥልቅ ናፍቆት እንሻለን። አንተ አልፋና ኦሜጋ መጀመሪያውና መጨረሻው ነህና ስምህን እንባርካለን። ጌታ ሆይ፣ ሁለንተናችንን ለአንተ አደራ እንሰጣለን። ምሕረትህና ጸጋህ ይክበበን። መዝሙረኛው እንደሚል በሰላም እተኛለሁ አንቀላፋለሁም፣ አቤቱ አንተ ብቻህን በእምነት አሳድረኸኛልና ተብሎ እንደተጻፈ ከእረፍትህ የምታጠግበን ጣፋጭ እንቅልፍን የምትሰጠን አንተ ስለሆንክ እናመሰግንሃለን። ይህንን ተስፋ በእያንዳንዳችን ሕይወት ላይ በመስማማት እናውጃለን፣ ወደ ልባችን እናስጠጋዋለን። በችግሮቻችን ሁሉ መካከል በመለኮታዊ መረጋጋት እናምናለን። ወደ ነፍሴም እናገራለሁ፣ ወዳጆቼም እንዲሁ። ከአእምሮ በላይ የሆነው ሰላምህ ልባችንንና አእምሮአችንን ይጠብቅ። ጌታ ሆይ፣ ጩኸታችንን እንደምትሰማና በምሕረትና በፍቅር እንደምትመልስልን እንታመንሃለን። ዛሬ ምሽት ለማረፍ ስንተኛ በኢየሱስ ስም በረከትህን እንለምናለን። እንደ ቃልህ በሆነ በረከት እንድትባርከንና እንድትጠብቀን እንጠይቅሃለን። ፊትህን አብራለን፣ ጸጋህንም ስጠን። ፊትህን ወደኛ መልስ፣ ሰላምህንም ስጠን። መንፈስ ቅዱስ ይክበበን፣ ማደሪያችንን በቅዱስ መገኘትህ ይሙላው። ምንም እንኳ እንደደከመንና እንደከበደን ቢሰማንም አንተ የማታንቀላፋና የማትተኛ አምላክ መሆንህን አውቀን በዚህ እውነት ማረፍ ይሆንልናል። እረኛችንና የነፍሳችን ጠባቂ ሆይ፣ በስምህ ታምነናልና አንተ ሁል ጊዜ ትጠብቀናለህ። ስለ ሕይወት ስጦታ በሳምባችን ውስጥ ስላለው እስትንፋስና ስላልተለየን መገኘትህ እናመሰግንሃለን። ጌታ ሆይ፣ ዛሬ ምሽት ወደ እያንዳንዳችን ቤት እንድትመጣ እንጋብዝሃለን። ቅዱሱ መንፈስ በመካከላችን በሙላት እንዲመላለስና ቤታችን፣ አካባቢያችን በመለኮታዊ ጥበቃና ሰላም እንዲሞላ እንጠይቅሃለን። ከክፉ ነገር ሁሉ ለሚጠብቁንና በዙሪያችን ለሰፈሩት መላእክቶችህ ምስጋና ይገባሃል። በክርስቶስ ኢየሱስ በኩል ባገኘነው ልጅነት ዛሬም ትኩስ በሆነው መቼም ቢሆን ኃይሉ በማይደክመው በኢየሱስ ደም ተሸፍነን በክንድህ ላይ በልበ ሙሉነት እናርፋለን። አንተ መጠጊያችንና ኃይላችን፣ አምባችንና ጋሻችን ነህና ምንም አይነት ጨለማ፣ አደጋ ወይም ጥፋት ወደኛ አይቀርብም። አንተ ብርቱ ግንባችንና ጠባቂያችን መሆንህን አውቀን እምነታችንን በአንተ ላይ እናደርጋለን። ቀኑን ሙሉ ስላሳየህን ታማኝነት እናመሰግንሃለን። ቢገባንም አንዳንዴ ደግሞ ባይገባንም የተገለጠው መልካምነትህ፣ እንክብካቤህና ጥበቃህ በእያንዳንዱ ቅጽበት ከኛ ጋር ነበር። እናመሰግንሃለን። ከጠላት ጥቃት ለጋረድከን ለእያንዳንዱ ጊዜ ነገሮችን ለእኛ መልካም ለማድረግ ዛሬም በሥራ ላይ ስላለህ ስለ እያንዳንዱ ቅጽበት
ምስጋና እናቀርባለን። የማይታየው እጅህ መርቶናል፣ ጸጋህም ደግፎናል። አቤቱ በጨለማ ጊዜያት እንኳ ተስፋዎችህን እንድናስታውስ እርዳን። ለልጆችህ ያለህን መልካም አሳቢነትህን አውቀን ጭንቀታችንን ሁሉ በአንተ ላይ እንድንጥል እርዳን። ይልቁንም ሁሉንም ጭንቀታችንንና ትኩረታችንን ሁሉን ቻይ ወደ ሆንከው የአንተ እጆች አሳልፈን በመስጠት ሙሉ በሙሉ በአንተ እንድንታመን እርዳን። በምሳሌ 3:24 ላይ በተኛህ ጊዜ አትፈራም፣ ትተኛለህ፣ እንቅልፍህም የጣፈጠ ይሆናል ተብሎ እንደተጻፈ እንቅልፋችን ከፍርሃትና ከረብሻ ነፃ እንደሚሆን በማመን ይህን ተስፋ አጥብቀን እንይዛለን። አእምሮአችን በሰላምህ የሚመራ የተረጋጋና ሰላማዊ ይሁን። እያንዳንዱን ሐሳብ ለክርስቶስ እንዲታዘዝ ማድረግን፣ በፍቅርህና በጸጋህ ላይ መደገፍን አስተምረን። አባት ሆይ ሐሳባችንን በመለኮታዊ እውነትህ ሙላው። ሕልማችን በመገኘትህ የተሞላ ይሁን። ይህም በአካል በነፍስና በመንፈስ ታድሰን እንድንነቃ ያድርገን። የፍርሃትን መንፈስና በሕልም ወይም በቅዠት መልክ የሚገለጥን ማንኛውንም የጠላት ጥቃት እንገስጻለን። አንተ የምትናገርበትንና ፈቃድህን የምትገልጽበትን ሰማያዊ ሕልም እንድታሳየን እንለምንሃለን። በምንተኛበት ጊዜ እንኳ በመንፈስ ቅዱስህ በኩል አስተምረን። ፍጹም በሆነው ሰላምህ ጨለማውን እያበራህ ከክፉና ከአደጋ ሁሉ ጠብቀን። ለጸጋህ ለፍቅርህና ለምህረትህ የማይገባን ብንሆንም አንተ ግን እነዚህን ሁሉ በረከቶች በተትረፈረፈ ሁኔታ ታፈስልናለህና እናመሰግንሃለን። በሕይወታችን ውስጥ ስለሚሠራው አስደናቂ ኃይልህ፣ ስለ ቸርነትህና ስለምትሰጠን በረከቶች እናመሰግንሃለን። ቤተሰቦቻችንንና የምንወዳቸውን ሰዎች በደህና ስለጠበቅ እናመሰግንሃለን። ኃይልህ በየቀኑ ይደግፈናል። በዙሪያችን ያሉ ሰዎችም ለሕይወታችን ትርጉም ይሰጣሉ። ስለ እነዚህ ሁሉ ካንተ ስለሆነልን ስጦታና በረከት እናመሰግንሃለን። ሕይወታችንን በደስታ ስለሚሞሉት ግንኙነቶችና ስለ ቤተሰቦቻችን እናመሰግንሃለን። ጌታ ሆይ ስለ በረከቶችህ እናመሰግንሃለን። በደከመን ጊዜ አንተ ኃይላችን ነህ። ጠላት ቢዶልትብንም እንኳ በአንተ ድል እንታመናለን። አንተ ከኛ ጋር ከሆንክ ማንም ሊቃወመን አይችልም። ተስፋ መቁረጥን፣ ማታለልንና ጥርጣሬን እንገስጻለን። በመንገዶቻችን ሁሉ አንተን እንድናከብር ፍቅርህንና ታማኝነትህን የሚያንጸባርቅ ሕይወት እንድንኖር እርዳን። ሁሉን ቻይ አምላክ ሆይ ስለ ሕይወታችን እንባርክሃለን። ስለ ተትረፈረፈው ምሕረትህና ጸጋህ እናመሰግንሃለን። ድካም ቢኖርብንም አንተ ታማኝ ነህ። ቸርነትህና እንዲሁ የተገለጠው ፍቅርህ ከአእምሮአችን በላይ ነው። እንደ ባለጠግነትህ መጠን ስለፈሰሰው ቸርነት፣ ፍቅርና ይቅርታ እናመሰግንሃለን። ሐዘንን፣ ውጥረትን ወይም ትካዜን የሚያመጣውን ማንኛውንም ጭንቀት በኢየሱስ ስም ከኛ እንዲርቅ እንጸልያለን። ስለፈሰሰው ፈውስህ እናመሰግንሃለን። እንደ ፈቃድህ የአእምሮ ሰላምንና ፈተናዎችን የመቋቋም ጥንካሬን ስጠን። የታወከውን ልባችንን አረጋጋው። ከእኛም ጋር ተጓዝ። በልባችን ዙፋን ላይ የአንተን ቦታ ለመያዝ የሚዳዳውን ማንኛውንም ነገር በተግሳጽህ እንድታስወግድ በኢየሱስ ስም እንጸልያለን። ክብርህን አሳየን፣ ብርሃንህን ሙላን፣ በእምነትም እንድንመላለስ እርዳን። በማየት ሳይሆን በእምነት እንድንኖር አስተምረን። ጌታ ሆይ ይህን ምሽት ለአንተ አሳልፈን ሰጠን። ነገ በእጅህ ነው። ቸርነትህና ምሕረትህ በሕይወታችን ዘመን ሁሉ እንደሚከተሉን የነገረንን ቃልህን እንታመናለን። መገኘትህ ከእኛ መቼም አይለይ። መንፈስ ቅዱስ ሆይ ከእኛ ጋር ሁን። በኢየሱስ ደም ተሸፈንን። ጸሎታችንን ስለሰማህ እናመሰግንሃለን። በታላቁ ድንቅ ጌታ በኢየሱስ ክርስቶስ ስም እንጸልያለን። አሜን።